أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. أفضل الصلاة وأتم التسليم على نبينا نبي الهدى محمد وعلى آل بيته الطيبين الطاهرين، واللعنة الدائمة على أعدائهم إلى قيام يوم الدين. وبعد، السلام عليكم ورحمة الله وبركاته. أهلا ومرحبا بكم من المحاضرة الخامس من لقائنا الجديد. إن شاء الله نستمر بما بدأنا البارحة. زاريم نتلمدو ياو بتتنسوت طياقيوچ لاي ملس چرسن ود ليلوچ طياقيوچ يمنالف يونال او زاري امستنيا قناچن نو منالبات قدم سيل تطيقو طياقي سفا ياله طياقي سلهونه يتوسنه غزي رزان يوسلبن ان طياقيو ب شيعنا ب ሱኒ መካከል ወይም ደግሞ በአህለ ሱና በሚባለው ክፍልና በአህለል ቤት መዝሐፍ ተከታዮች መካከል ያለው የፍክራ ልዩነት ወይም ደግሞ ያሉ ልዩነቶች ምንድናቸው? ምን ነበር ደግሞ በጣም ሰፊ ጥያቄ ስለሆነ በተለያየ ኤሪያ ላይ ማንሳት ይቻላል። ይሄ ማለት ግን ፍጹም ተመሳሳይነት ወይም አንድነት የለም ማለት አይደለም፣ ግን ብዙ መለያየቶችም አሉና ያን ነበር። እና መጀመሪያ ያረኩት ምንድነው ወደ በምን ዙሪያ ላይ ነው በምን ኤሪያዎች ነው ያሉ ልዩነት ብዬ ከመንሳት በፊት የልዩነቱ ምንጭ ምንድነው የምለውን ለማየት ነበር ያሰብነው። ስለዚህ ትልቁ ልዩነት ያው ቀደም ስልም ደጋግሜ እንደተናገርኩት ነብዩ ለዙማ አስቀምጠው ያለፉትን ኑዛዜ በትክክል አለመቀበልና ከዛች መንገድ የማፈንገጥ ጉዳይ ለብዙ ልዩነቶች ወይም ኺላፎች ተዳርገናል። ከዛም እነዛን ሁለቱ ኑዛዜዎች በመተው ሌላ ተቀያሪ በዛፋንታ ተቀያሪ ነገር በማድረግ ያ ደግሞ ትክክለኛ የዲን ምንጭ መሆን እንደማይችል ያለውን አስተሳሰብ ያየን ነበር። እና يا الله كتابنا اهل البيت الذي امه نبيو تتو يالفاچ ሁለቱ ከባንዶች እንደዙ ቢሆኑም በአህል البيت ፈንታ ሷሃባውን በሙሉ ነው ምንከተለው የዲኑ ምንጭ የሚሆኑት እነሱ ናቸው ብለው ያሰቡ ሰዎችና ያንን ፍክራ ያስነሱ ሰዎችና አይ የዲን መርጃ አድርገን ምን ይዘው ነብዩ ያስቀምጡልን ነገር ብቻ ነው ስም ቁርአን አህል البيتን ባሉ ሰዎች መካከል ወይም ደግሞ ግሩፖች መካከል የተፈጠረ ልዩነት ነው። ስለዚህ አሁን እያየን ነበረው ምንድነው በአህለል ቤት ፋንታ ሷሃባ የሚባለው ነገር ወይም ደግሞ ሷሃባ የሚባለው ትውልድ በሙሉ ቅናቸው የዲኑን የምናገኘው ከነሱ ነው በማለት የተነሳው ነገር ስናይ ይሄንን ሷሃባ የሚለውን ኮንሰፕት በቁርአንና በሐዲስ እንዴት ነው የምታየው ብለን የጀመርነው ውይይት ነበረ። ከዛ ምንድነው ትላንት ያየነው ለምሳሌ ሷሃባ የምለው ቃል በቁርአን ውስጥ ያለው እንድምታና በዛሬው ጊዜ በፍክር መዝሐቢ በመዝሐብ አስተሳሰብ በጭንቅላታችን ውስጥ ያለው ሷሃባ የምለው ኮንሰፕት የተለያየ መሆኑንና ወይም ደግሞ አዳለቱ ሷሃባ ነዘርየቱ አዳለቱ ሷሃባ ሷሃቦች በሙሉ ቅናቸው በነብዩ ዘመን የነበሩ ላይ ሰዎች የምለውን አስተሳሰብ ከምን አንጻር ነው ምናረጋግጠው የምለውን ወደ ቁርአን سنመለስ ወደ ታሪክ سنመለስ ወደ ነብዩ ሐዲስ سنመለስ ወይም ደግሞ የነብዩ ራእይ ወይም ደግሞ የነብዩ አስተያየት በሷሃቦቹ ዙሪያ ምን ነበር? ሷሃቦቹ ደግሞ እርስ በርሳቸው በመካከላቸው የነበረው አስተሳሰብ ምን ነበር? በታሪክ ውስጥ አንዳንድ የተከሰቱ ላይክ ዋቂዎች ሪያሊቲዎች ምን ነበሩ የምለውን سنናነሳ ይሄንን ሁሉም ቅናቸው የምለውን አስተሳሰብ የሚቃረን ሆኖ ስለምናገኘው ለዛ አንዳንድ ጉዳዮችን ስናነሳ ነበር ማለት ነው። ስለዚህ በአጠቃላይ እስካሁን ያየነው ምንድነው ሷሃባ የምለው ቃል በቁርአን ውስጥ ያለው እንድምታ ላይመይዙ በይነ ጣሊህ ወሳሊህ። ሷሃባ ማለት በተለያየ ትርጉም እንዳለው አይተናል። በተለይ በሆነ አጋጣሚ ለመገናኘት ይበቁ ሰዎች ላይክ ወዳጅ ወይም ጓደኛ ወይም ጓድ እንደማለት እንደሆነና የኢማንን ወይም ደግሞ የኩፍርን ወይም ደግሞ የተመዩዝ የሆነ ልዩ የሆነ ነገርን የማያመለክት መሆኑን በአጠቃላይ አንዳንድ የቁርአን አያዎችን ጠቅሰን ማለት ነው ይሄ ሷሃባ የሚለው ቃል ያለበትን ጠቅሰን አይተናል። ከዛ በኋላ ደግሞ
በቁርአን ውስጥ ሱሐቦች እንዴት ነው የሚታዩት? እንግዲህ ሱሐባ የሚለው ቃል ባይጠቀም ቁርአንም ለምሳሌ አልሙሃጅሪን ወልአንሳር ወልሙተባዕ ወልሙተቢዑን አለዚነ መዓ ረሱል መሐመድ ረሱሉላህ ወለዚነ መዓሁ ምናምን በተባሉ በተለያዩ እንደዚህ መልኮች ተገልጸዋል። ምናልባት ሱሐባ የሚለው ቃል ቁርአን ዛሬኛ በመዝሀብ አስተሳሰብ ሱሐባ የምንለው ነገር ቁርአን በሌላ ሌሎች ቃላቶችን የምንጠቀመውና ግን እዛ ውስጥም ግን ስሙ አይደለም አሁን አስፈላጊ እነዛ ሸክስያዎች እነዛ ሰዎች በነቢዩ ጊዜ የነበሩ ጀኔሬሽን ቁርአን በምን መልኩ ነው የሚያያቸውን የምለውን ነገር አንዳንድ የቁርአን አያዎችን አንስተን እየተወያየን ነበረ እና በዛን ቀጥላለን ማለት ነው። ምናልባት ብዙ የቁርአን አያ አለ ስለ ሱሐባ የሚነሱ ሱረቱ ተውባ በሙሉ ቢታነቡ ወይ ሱረቱ ለንፋል ሌሎች በርካታ ለምሳሌ ስለ ገዝዋ ስለ ጂሃድ የሚያወሩት አያቶች ብነ በአጠቃላይ ስለ ሱሐባን በተመለከተ የወረዱ አያቶች በጣም ብዙ ናቸው። ከዛ ውስጥ ግን እኛ አንዳንድ ሳምፕሎችን እያየን ነበረ ማለት ነው። እና በዛው አያቶቹን በመጠቃቀስ ስለ ሱሐባ የተወሱትን አያቶች ለመጠቃቀስ ብንቀጥል አላህ በቁርአኑ ምን ይላል? ويقول تعالى في سورة التوبة مثلا سورة التوبة بتبالو سورة وسط الله تبارك وتعالى مليننا بسم الله الرحمن الرحيم لقد نصركم الله في مواطن كثيرة ويوم حنين إذ أعجبتكم كثرتكم فلم تغن عنكم شيئا وضاقت عليكم الأرض بما رحبت ثم وليتم مدبرين أون إيه من أقرن بيوم الحنين ويوم دمو بزوز زمجا وش نبرو يأهور زمجا نبرو يتابوك ويحنين يخندق نبيو بزوز زمجا وش نبرو لأيك دينو لما صفافات مالتنا هنا بزالة مثالي بجهاد وقت بتلاي بأهود የሚባል غزوه وسط የተከሰተውን ነገር ሱሐቦች ላይ ደረሰውን ነገር ወይም ሱሐቦች ያደረጉት ነገር ቁርአን ሲገልጽልን ምንልናል? ወለቀድ ነሰረኩም الله في مواطن كثيره الله تبارك وتعالى በብዙ ቦታዎች ላይ ነስር ወይም ደግሞ ድል አጎናጽፋችሁ ይሏቸዋል። ወየም ሁነይን እንዲሁም የሁነይን ቀንም ሁነይን የሚባል ዘመቻ ነበር ማለት ነው። إذ أعجبتكم كثرتكم عندنا كذي صحابوچ اللي بستنال አሁን ኃይላችን ጨምሯላክ ብዙ ሆነናል ብለው በብዛታቸው የተመኩ ነበሩ የሆነ ታይም ላይ ማለት ነው። በአላህ መመከተተው አሁን በፊት ጥቂት ነበሩ የበዙ ሙቶ ኃይላቸው የጨመረ ሲሄድ አሁንማ በጭራሽ አንሸነፍም ያው ብዙ ነን በብዛታቸው ላይ የተመኩ ማለት ነው። إذ أعجبتكم كثرتكم فلم تغني عنكم شيئا ግን ብዛታችሁ ላይክ በብዛታችሁ ላይ መወከል በቁጥራችሁ ላይ ላይክ መመካታችሁ ምንም አልጠቀማችሁም ከምንም ነገር አላዳናችሁም ካለ በኋላ ወዳቀት አለይኩም አርዱ بما رحبت مريت ከነሰፋቷ ጠበበቻችሁ ካላችሁ በኋላ ثم وليتم مدبرين ከዛ በኋላም አው ሸሻችሁ ከጦርነቱ ወይም ከጂሃዱ ፈርጥጣችሁ ላይ ጠፋችሁ ወይም ሸሻችሁ ይላል። ግን ከነብዩ ጋር ለጦርነት ላይ ጣላትን ተጋፍጦ ተሰልፎ እሳቸውን ላይ ክትቶ ወደ ኋላ መመለስ ማለት ይሄ በዲን ውስጥ ወይም ደግሞ በጂሃድ ላይ ሲስተም ውስጥ እጅግ በጣም አስከፊ ላይክ ወንጀል ነው። ላይክ ነብዩን ትቶ ወደ ኋላ መፈርጠጥና ጦርነቱን ሸሽቶ መሄድ ማለት ነው በፍራቻና ላይክ ከነብዩ ጋር እንገዳለን እንሞታለን ለዚህ ዲን እንወደቃለን ብሎ ተነስተው ከሄዱ በኋላ የሆነ ችግር ሲገጥማቸው ወይም ጦርነት ሲበረታባቸው ወደ ኋላ አፈግፍጎ መሄድ ማለት ትልቅ ቁርአን በዚህ መልኩ ይገልጻቸዋል። አክ ثم وليتم مدبرين ከዛ ዞራችሁ ፈረጠጣችሁ ሄዳችሁ ሸሻችሁ ማለት አሁን ይሄ በአሳባ ላይ ስለዚህ አሁን እነዚህ አይነት አያቶች ባሉበት ሁኔታ ውስጥ አይ በሙሉ የነበሩት በነብዩ ጊዜ የነበሩት ሰዎች በሙሉ ቀናቸው ምንም እንከን አይወጣላቸውም ስለነሱ መጥፎ የሚያወራ አንዴ ዘንዲቅ ነው አንዴ ኩፋር ነው እየተባለ ብዙ ህክሞች ሲሰጡና ያለ ማለት ነው። ይሄ ግን ቁርአንን የሚጻረር ነው። ስለዚህ አሁን ማንኛውም አስተሳሰብ መሆን ያለበት ላይክ ወደ ነብዩ ሐዲስ ወይም ደግሞ ወደ ቁርአን ተነስተን ለያንዳንዱ ፍክራችን ዲንን በተመለከተ ያለው ፍክራ ያለው አስተያየት ከቁርአን ጋርና ከነብዩ ሱና ጋር ማች የሚያርግ ወይም ደግሞ የሚሄድ መሆን አለበት እንጂ ሌሎች ወይም የመዝሐብ ፈጣሪዎች ወይም ደግሞ ሌላ ፍክራዎች ለራሳቸው የሚበጅ ወይም ደግሞ በሕኩሞች በመንግስታት በገዢዎች በረበሩ ገዢዎች የመጣውን አስተሳሰብ መቀበል አይደለም ማለት ነው። በአሁኑ ጊዜ ግን ከቁርአንና ከነብዩ ሱና ከሐዲሱ ይልቅ በመዝሐብ የመዝሐብ አባዜ ያዛቸው ሰዎች ባመጡት ፍክራ ነው ተምስታስ በአለም ላይ ተስፋፍቶ ሰፊ ህዝብ ወይም ተራው ህዝብ በዛ እያሰበ ያለው ማለት ነው። ይሄ አሁን በዚህ ቁርአን ውስጥ በዚህ መልኩ የተገለጹ መሆናቸውን እና ያለም ማለት ነው።
በሌላ አያም እንዲሁ ምን ይላል? وقال الله ايضا مخاطبا الصحابه صحابቹን በተመለከተ ማለት ነው። እንግዲህ የምናገረው ምንድነው? يا ايها الذين امنوا ما لكم اذا قيل لكم انفروا في سبيل الله ثاقلتم من الارض ارضيتم بالحياه الدنيا من الاخره فما متاع الحياه الدنيا في الاخره الا قليل الا تنفروا يعذبكم عذابا اليما ويستبدل قوما غيركم ولا تضره شيئا والله على كل شيء قدير. አሁን በዚህ አያ ውስጥ ምንድነው የምናየው? እናንተ ያመናችሁ ሆይ ብሎ አሳቦችን ላይ በዚህ መልኩ ከጠራ በኋላ ግን አንዳንድ የታየባቸው ላይ ችግሮች በተለይ በغزዋን ወይም ደግሞ ጂሃድን በተመለከተ ያሳዩትን አንዳንድ ባህሪዎችን ላይ አጋልጦ ቁርአን የሚነግረን ነገር አለ ማለት ነው። ምንድነው እሱም? ما لكم اذا قيل لكم انفروا في سبيل الله ثاقلتم من الارض በአላህ መንገድ ጂሃድ ሂዱ ፍትህ ለማስፈን ላይ ተንቀሳቀሱ ስትባሉ ለጂሃድ ውጡ ስትባሉ ምን ነው ወደ ኋላ ተጎተታችሁ? ምን ነው ከበዳችሁ? ምን ነው ችላላችሁ? ብሎ አላህ ተባረከ ወተዓላ በወቀሳ ይነግረናል ማለት ነው። አራዲቱም በልሐያት ዱንያ ምን አልአኺራ እናንተ ይሄንን የዱንያን ትንሿን ዱንያ ከአክራስ በልጣችሁ ላይ ወደዳችሁ እንዴ? ብሎ አሁን مخاطብ ለሱሐባ በዚህ መልኩ ላይክ ይነግረናል ማለት ነው። ስለዚህ አሁን ምንድነው ይላተም ይሄ የታዘዛችሁት ነገር ወደ ጂሃድ ውጡ ስትባሉ ሳታንገራግሩ ላይክ እንቢ ሳትሉ ካልወጣችሁ ምንድነው ብለው አላህ ተባረከ ወተዓላ ትልቅ ቅጣት ያደርስባችኋል፣ ትልቅ ቅጣት ይጠብቃችኋል ካለ በኋላ ማለት ነው። أرضيتم بالحياة الدنيا من الآخرة فما متاع الحياة الدنيا في الآخرة إلا قليلا لأن أنت أصبح لتأتي الدنيا بآخرة زند ومدام الله زند كالر وقرق سنة سعصر بطعم أمنتنات أن أنت قلت دنيا نوجد كاكر أصبح لتأتي إيالة بوك أسع ملك ينسون باهري بزي ملكون ميقال سلم مالتنا إلا تنفروا يعذبكم عذابا أليما ይህንን ታስተቀበላችሁ ነቢዩ ውጡ ለጃር ስትባል ካልተንቀሳቀሳችሁና ካልታዘዛችሁ አላሁ ተዓላ ትልቅ የሆነ በጣም እጅግ አሳማሚ የሆነ ቅጣት ያመጣባችኋል ወይም ደግሞ ይቀጣችኋል። ወየስተብድል ቀውምን ገይረኩም እንደዚህም እምቢ ካላችሁ በዚህ መልኩ በሌሎች ህዝቦች እናንተን ይቀይራችኋል፣ በሌላ ትውልድ በሌላ ጄኔሬሽን ወይም በሌላ አካል ይቀይራቸዋል። ወላ ተድሩ ሸ አላህን ምንም አትጎዱትም። ወላሁ አላ ኩል ሸይን ቀዲር አላህ ተባረከ ወተዓላ በሁሉም ነገር ላይ ቻይ ነው ብሎ በዚህ መልኩ ለተህዲድ ምንድነው ይሄ በወቀሳ መልኩ በሚያስፈራ መልኩ በዚህ መልኩ የተገለጹት እነዚህ አሁን እንግዲህ ላይክ ሱሐቦች ናቸው። ለምን ስለ አንድ ኢቨንት ነው የተናገረ ያለው። ከዚህ በፊት ስለ በአለም ላይ በታሪክ ላይ የተከሰተን ነገር በአንድ ቦታ ላይ ቦታ የሚታወቅ ጊዜው የሚታወቅ ክስተቱ የሚታወቅ ነገር ላይ ነው በቁርአን እዚህ ጋር የተናገረ ያለውና አይ ይሄ ነገር ሱሐቦችን የማይመለከት ነው ወይም በዚህ ዘመን ያለውን ሰው ነው ብለን እንኳን እንድናለል የቋንቋ አግባቡ የጊዜው ላይክ ሁነቱ በሙሉ በሆነ ጊዜ ላይ ተከሰተ ነው ደሞ ሁሉ ሙፈስሮች ይሄ አያ በምን እንደወረደ ለምን እንደሆነ እንዴት እንደሆነ ምን በተመለከተ እንደሆነ ቦታው የት እንደሆነ በየትኛው ዘመን እንደሆነ በግልጽ ያስቀምጡት ነገር ስለሆነ በዚህ መልኩ የተገለጹት ሰዎች አሁን ይሄ ነገር ላይክ ሁሉም ይሄ ባህሪ ያለባቸው ማለት አይደለም። ለምሳሌ ለጂሃድ ውጡ ሲባሉ ሁሉም ወደ ኋላ ቀሩ፣ 100% ሁሉም ወደ ኋላ ቀሩ፣ ዱንያን ከአኺራ አስበለጡ፣ ይሄንን ካላደረጉ አላህ ትልቅ እሳት በትልቅ ቅጣት ይቀጣቸዋል ወይም ደግሞ በዚህ መልኩ ካሉ በሌላ አካል ይቀይራቸዋል በሌላ ኡመም የምለው በሙሉ አሁን ለምሳሌ ይሄን 100% ሁሉንም ሱሐቦች የሚመለከት አይደለም። ከዚህ ውስጥ የወጡ ከዚህ ውስጥ እስተስና የሆኑ ምርጥ ሱሐቦችም እንዳሉ ሁሉ ግን ነገር ግን ይሄ ሁኔታ ይሄ ገለጽ ባለበት ሁኔታ ሁሉም ሱሐቦች ላይ ዑዱል ናቸው፣ ቅን ናቸው፣ ችግር የለባቸውም አይባልም። ወይም ቁርአንን መቀረን ነው የሚሆነው ማለት ነው። ቁርአንን መጻረን ነው የሚሆነው። ስለዚህ ፍክራችን ስለ አንድ ነገር ስለ ሱሐባም ስለ አንቢያ ስለ ሁሉም ነገር ያለን ፍክራ ቁርአንን ያገናዘበ ወይም ደግሞ የነብዩን ሱና ያገናዘበ መሆን አለበት ማለት ነው። ስለዚህ አሁን በዚህ መልኩ ነው። እንዲሁም ሌላ አያ እና ያለ ለምሳሌ وفي سورة التوبة من الله لله بسم الله الرحمن الرحيم ومنهم من عاهد الله لئن آتانا من فضله لنصدقن ولنكونن من الصالحين فلما آتاهم من فضله
فلما آتاهم من فضله بخلوا به وتولوا وهم معرضون فعاقبهم نفاقا في قلوبهم إلى يوم يلقونه بما أخلف الله ما وعدوه وبما كانوا يكذبون አሁን ይሄም ሌላ ይሄ ቁርአን ምንድን ነው ማለት አሁን ይሄ ሰበብ ንዙሉ ይተባካል ይሄ ቁርአን ይወረደበት አንድ ሰው ነበር ይባላል በአንድ ሶሃባ በነብዩ ዘመን ሰዓለባ ኢብኑ ሐውጥ በልአንሳሪ ይባላል ሰዓለባ ይባላል ይሄ ሶሃባ ነበር አንሳሪ ማለት የመዲና ሰው ነው የሆነ ጊዜ ላይ ነብዩ ጋር መጥቶ እኛኩ በጣም ድህነት የሚባለው ነገር በጣም አስቸግሮኛል በጣም ተቸግሬያለሁ እንዳው ዱዓ አድርጉልኝና አላህ ሀብት እንደሰጠኝ እና ላይክ ሀብታሙኝ ደህና ኑሮ እንድኖር ብሎ ለነብዩ ዱዓ እንዲያርጉላችሁ ጠይቃል ከዛ ነብዩ ዱዓ አደረጉለት ዱዓ አደረጉለት እጅግ በጣም ሀብታም ሆነ በፊት አምስት ጊዜ ወደ መስጊድ ይመጣ የነበረ ሰው አሁን ሀብቱ እየበዛ ሲሄድ ራቅ እያለ ሄደ ላይክ ፍየሎች እነዚህ በጎች ያረባ ማለት ነው ከዛ በኋላ እየበዙ ሲሄዱ ሲያስቸግሩት ላይክ ጁሙአ ብቻ መምጣት ጀመረ እየራቀ ማለት ነው ከዛ እየራቀ ሲሄድ ጠፋ ያ ሰው ላይክ ሀብቱ እየበዛ ሲመጣ ጠፋ ማለት ነው ግን በዚህ አላበቃም ቁርአኑ ምንድነው የሚለው ወሚንሁም ከነሱም ከሱሐቦቹ ማለት ነው አሁን ሰበብ ንዙሉ በአንድ ሰው ነው ሰበብ ንዙሉ ግን ሁሉንም የሚያጠቅስከው መልቂያማ ድረስ ተማሳሳይ ባህሪ ያላቸውን ሰዎች የሚያጠቃልል ነው የቁርአን ነሸር እንደዛ ነው ወሚንሁም ማን አህደላሁ ከነሱ አሉ ከሱሐቦቹ ከሱሐቦቹ ላይ ከሰዎች አሉ ማን አህደላሁ ለአላህ ቃል ኪዳን የገቡ من بلو لئن آتانا من فضله الله كفضلو كسيسايو كلقسن ويمدمو كسدن ويمحبتام كهونن لنصدقن ولنكونن من الصالحين يعني صدقان نوات آلن كدقاق سوچم انهون آلن بلو لأ الله كالي ميقبو آلو ويمدمو لأ الله كالي قبو سوچ آلو هلال الله كفضلو كسدن انا بزو ثروة نبرتنا حبت كافر راو ከዛ ንብረቴ ሰደቃ አወጣለሁ ዘካ ሰጣለሁ የምትጠበቅብኝን ሁሉ ከፍላለሁ ከደጋግ ሰዎችም ሆናለሁ ወለነኩነ ነሚን ሷሊሂን ብለው በርግጠኝነት ይሄንን ብለው ቃል የገቡ ሰዎች አሉ ይላል እንግዲህ ቁርአን ስነግርን ስለነዚህ ሰዎች ማለት ነው فلما آتاهم من فضله الله ግን ከጠየቁ ሲሳይ ከፈضሉ ሲሰጣቸው لكن من هنا بخلوا به تسغبغبوا ወይ ተስገበገቡ ማለት ያዛ ነገር አውጥተው መስጠቱ ወይም ዘካውን መስጠቱ ወይም ደሞ ሰውን መርዳቱ ወይም የምትጠብቀባቸውን ክፍያ ላይክ መስጠቱ ከዛ በኋላ አሁን ልክ እጃቸው እስከ ገባ በኋላ ተስገበገቡ ይላል ወይም ለማውጣት ቆንቋና ሆኖ ማለት ነው بخلوا به وتولوا وهم معرضون እንግዲህ አሁን ያለባችሁ ነገር ክፈሉ ዘካ ስጡ እንደዚህ ይላሉ وهم معرضون ዞሮ ሄዱ ሸሽተው ሄዱ ያን ነገር እንብተኛ ሆኖ እንቢ ብለው ሄዱ ይላል فعاقبهم نفاقا في قلوبهم الى يوم يلقونه كذا الله تبارك وتعالى نفاق اسكيو بالك ابو ادرس لك با الله بنفقنا ساتاچو معناتلو لك نفاق استجابو معناتلو منافقون معناتلو اندزي انا سوتش لمندنو اندزي يهونوت بما اخلف الله ما وعدوا لا الله قال يجبوت النجر بما فرساچو لك يعني قال يجبوت النجر بما طاساچو بما فرساچو الله تبارك وتعالى وبما كانوا يكذبون سلاواشم وشتمنو عندنا اندي نداراغالن الله كسطن بوالا الله سطاچو يعني لا قال كدان علاموالو سلاواشو بزي مكنيات نفاقونو لايك منافقوچ دمو ياو في الدرك الاسفل من النار كايساتو استم اجيك بتام مدفو يونه بوتا ويم دمو زقتهنياو لايك يونه بوتا وست لايك اندميغبو اونو بقران يتنغروننا اون ايهي يتغلصو سبب النزولو باند صحابه لاي يورده نو جن يمطاو دمو سيغو بجمع نو اندزا يميادرغو سوتشالو تبلو اون ايهي بسحابه زمن باند سو مكنيات يورده جن تماساساي باهري يالاچون سوتش بول بيمياكاتس سلهونه بزي ملكو يتغلصوتن بقران وست يتغلطن سوتش اي انسو منن انكر يلباچوم تبلو لا كلهم عدول ناتشو بلو ماسبو كنزي قران اياوچ جاي مصرر سلهونه አስከደም ስለዚህ ለቁርአንና ለነብዩ ሱና ደሞ እጅ መስጠት ፍክራችንን በዛ መልኩ ማድረግ ግዴታ ይሆናል ማለት ነው በርካታ አያቶችን ላይክ መጥቀስ ይችላል ለምሳሌ ወይቁል ተዓላ في سوره الاحزاب سوره الاحزاب ውስጥ ምን ይላል واذ يقول المنافقون والذين في قلوبهم مرض ما وعد الله ورسوله الا غرورا من الجيغا ምን ይላል واذ يقول المنافقون منافقوش بملو غزي
والذين في قلوبهم مرض منافقوچنا بلباچو وسط لايك بشتا ያለባቸው ማለት አሁን ንፍቅና ለም ያለ منافق አለ منافق ማለት ላይውን ሙስሊም መስሎ ውስጡ ኩፍርን የሚደብቅ ማለት ነው ላይክ منافቆች በአፍ ደረጃ لا اله الا الله محمد رسول الله ይላሉ ይሰግዳሉ ይጾማሉ ጂሃድ ይሄዳሉ ችግር የለም ይሄ ማለት ግን ላይክ በኢማን አያስገባም ለምን ሰው በለበዙ ምክንያት ለሸሃዳ ሊቀበል ይችላል ህይወቱን ለማዳል ሊሆን ይችላል ለሌላ ነገር ሊሆን ይችላል dunia ፍለጋ ሊሆን ይችላል በተለያየ መልኩ ላይክ በአፍ መስለምና እነዛ منافቅ ማለት በነገራችን ላይ منافቆች ሙስሊሞች ናቸው ማለት ሙስሊም ማለት لا اله الا الله محمد رسول الله ብሎ የሚሰግዱ የሚጾሙ ናቸው ከሰው ጋር ከነብዩ ጋር ለምሳሌ በነብዩ ዙሪያ ነበሩ ብዙ ሰዎች ነበሩ ጂሃድ የሚሄዱ የሚሰግዱ ግን ያ ማለት ከጊዜ በኋላ አላህ ያጋለጣቸው አሉ አሁን እዚህ ላይ ምንድነው ብለው ወይ ይቆሉ المنافقون منافቆች በሚሉ ጊዜ والذين في قلوبهم مرض عندهم ከንፍቅና ደሞ ትንሽ ወረድ ያለ ግን በልባቸው ውስጥ በሽታ ያለባቸው ብሎ አላህ የሚገልጻቸው ማለት ነው ما وعدنا الله ورسوله الا غرورا نبينا الله قاون قال يجبوا بالنجر انداو منم قال يجبوا لنا اندزي اندزي تونا لاچو اسكاو منم ملاغنينم منم ما تالل انجي انديو انجي منم ملاغنينم بلو يمياسبو قالو بلو الله تبارك وتعالى لايك غرور ويم دمو انديو لايك ممونيت انديو ما تالل انجي ليلا قال يجبوا للنجر الله انا نبيو يلم بلو يمياسبو سوتش قالو እነዛም ብሉ ሰዎች አሉ ብሎ በቁርአን ውስጥ ሲገልጽልን አሁን እነዚህም ይሄን የተመለከተ በነብዩ ጊዜ የነበሩትን ላይክ ሰዎችን የዛን ትውልድን በተመለከተ የወረደ ነው ይሄ እስከ የውል ቂያማ ድረስ ያሉትን ሰዎችን ቢያጠቃለልም ማለት ነው ተመሳሳይ ባህሪ ውስጥ የሚገኙት ነውና በርካታ አያዎች አለ ብዙ ጊዜ እንዲሁም ሰዎች ለምሳሌ የሚጣሉትም አሁን ብዙ ሺዓዎች የሚወቀሱት ማለት ነው ሺዓ የተባሉ ብዙ ጊዜ የሚወቀሱት ምንድነው ሱሐቦችን አያከብሩም የነብዩ ባለቤቶችንም ላይክ አያከብሩም እንዲያውም ይሳደባሉ ምንም ለብርስም ስንሰማይ ነበርው ማለት ነው ሐቂቃው ግን አሁን ሲታይ ምንድነው አንዳንድ ሲደብ የሚባለው እንደዚህ አንዳንድ ሐቂቃዎችን በነብዩ ጊዜ በታሪክ የነበረው ነገር በቁርአን ውስጥ ያለውን አንዳንድ ሐቂቃ ማውራት ማለት ነው አሁን ትላንት የነገርኳችሁ የቁርአን አያ አለ አንድ ፋሲቅ የሆነ ሰው ወሬ ቢያመጣላችሁ فتبينوا يعني ارغاغطوا بذا بسو وري حزب كما غداتوا بفيت يمرون ايه سلم مثال ايه ايه يوردوا بوليد بن عقبه بيبال صحابه نو سيبال انجد بالقران يمتا نو او انجد اندزي مالت لايك سدب كهونه قران ياسقمطون نجر لايك مناغرو ويم دمو يعني حقيقه ما وطاتو لايك سدب كهونه انجد من يدرغال مجمبر بالقران است يالو غداي نو مالت نو عند عند حديثوچ قالو لمثال يعني صحابه وسط 12 منافقوچ قالو بلون يتناغروت نبيو ناتشو صحابه وسط منافقوچ قالو ብሎ ላይክ መናገር ስድብ ሊሆን አይችልም አዘርዋይስ መጀመሪያ ያን ስድብ ያስቀምጡት ነብዩ ናቸው ማለት ነው ያዙ ቢላ ነብዩ ደግሞ ያለ ወህይ እንጂ እንደ በራሳቸው ምናገራሉምና እነዚህን ሐቂቃዎችን ማውጣት ነው ብዙ ጊዜ እንደ ስድብ እንደ ሌላ ነገር የሚቆጠረው በርግጥ አንዳንድ ተጠርፎች ሊሆኑ ይችላሉ ከዳር ይወጡ ከሺአም ከሱኒም አንዳንድ ከድንብር የሚወጡ አካላት አንዳንድ ሰዎች ሊኖሩ ይችላሉ ሌላ ነገር ውስጥ የሚገቡ ማለት ነው ግን አንዳንድ የሆነ ነገር ሲነሳ ለምን እንደዛ የተባለው ብለን ወደ ቁርአንና ወደ ሐዲስ እንመለስ መልሱን እናገኛለን አሁን ለምሳሌ የነብዩ ባለቤቶችን በተመለከተ በቁርአን ብዙ አያዎች አሉ። ብዙ ጊዜ አንዳንዴ በቁርአን ስለተወሱ ብቻ ወይም ደግሞ በቁርአን ውስጥ ቁርአን እነሱን በተመለከተ ቁርአን መውረዱ ብቻ አይደለም ላይክ ትርፋት የሚሆነው ያ አያ ስለምንድን ነው የሚያወራው ነው ቁርአንማ ስለ ፍርዓውንም ከዚህ በፊት ስለነበሩት ላይክ ጀባብሮችም ስለ መጥፎ ታሪክም ስለ ጥሩ ታሪኮችም ስለ ደጋግሰዎችም ስለ መጥፎ ሰዎችም ላይክ አስቀምጧል ላይክ ታሪክ ማለት ነው ይሄ ማለት ላይክ መጠቀሱ ብቻ አይደለም ላይክ ትርፋት የሚሆነውና በምን ጉዳይ ነው ተጠቀሱት ነው ለምሳሌ ወይቁሉ ተዓላ في آية أخرى من سورة الأحزاب من إلال بسم الله الرحمن الرحيم يا نساء النبي ما يأتي منكن بفاحشة مبينة يضاعف لها العذاب ضعفين وكان ذلك على الله يسيرا من قال يا نساء النبي لكن انت يا نبيو سيتوچ هوي اي نبيو بالابيتوچ معناتو النساء بلو نو زي جاي متا بالابيتو هوي ميات منكن كان انت بفاحشه مبينه قلص بهونه فحش ويم دم قلص بهونه مطفو نجر ولا قلص بهونه بلغنا لك يتايبت كان انت لك بزا نجر يمطا سو يتايبت كاله ومنور كهونه يضاعف له العذاب بنانت لاي عذاب ومقطعات اطفلو ميهونباچو لبن يا نبيو بالا بيتوچنا ليلوچ با انتنا يتايو
ለምለከ የነብዩ ባለቤቶች በጣም በተዓፉብ በሆነ ነገር መጠቃቀቅ አለባቸው። ለምን የትልቅ ሰው በጣም የታላቅ ነብይ ባለቤት ስለሆኑ እነሱ ለምሳሌ ጥፋት ቢያጠፉ ወይ ደግሞ ጥፋት ቢገኝባቸው አሁን የጥፋት ተገኝባቸው እንዳለ አይደለም ግን ስለ ባህሪ ማለት ነው። ከእናንተ ያንሳ ነብይ መያት ምንኩና በፋሂሸት ሙበይነት ግልጽ በሆነ ፋሂሻ ላይክ የመጣ ወይም ደግሞ የተገኘበት ከእናንተ ከሆነ ይሄ ነገር የሚገኘው ይضاعف له العذاب ለዛ ለነብዩ ምስቶች ከሆነ ቅጣቱ ድርብ ነው የሚሆነው የነሱ ድዕፈይን እጥፍ ድርብ ነው የሚሆነው وكان ذلك على الله يسير ايه ደሞ በአላህ ላይ ቀላል ነገር ነው ላይክ ብለው የሚያስቀምጠው አሁን ይሄ መቼም ውዳሴ አይደለም ከናንተ እንደዚህ እንደዚህ የሚያረካለ እንደዚህ ተሆናላችሁ ብሎ ላይ ተህዲድ ነው ተህዲድ ነው እንጂ ስለዚህም በቁርአን መጥቀስ በዚህ መልኩ ነው የተገለጸው። ስለዚህ አሁን የነብዩ ባለቤት መሆን በራሱ ላይክ የነብይ ላይክ ባለቤት ወይ ደሞ የነብይ ምስት መሆናቸው በራሱ ላይክ ምንም ትሩፋት የለውም ማለት ነው። የሚያድኑ እሱ አይደለም። ለምን ለቁርአን ለምሳሌ ይሄን በተመለከተ ለቁርአን ለምሳሌ ምሳሌ ያስቀምጣል። ደረብ ምሳሌ ማለት የነብዩላህ ኑህንና የነብዩላህ ሉጥን ላይክ ባለቤቶች አላህ እንደ ምሳሌ በቁርአን ውስጥ ያስቀመጠው ነገር አለ። ምናልባት ላይክ እንመጣበታለን። ስለዚህ በዚህ መልኩ ነው ላይክ ተህዚድ የሚሰጠው ማለት ነው። እና ብዙ ጊዜ ለምሳሌ የነብዩ በነሱ በሷሃቦች ውስጥ መኖር ነው ትልቅ ትሩፋት ይሰጣቸው እንጂ ላይክ የነብዩ መኖር ላይክ የነብዩ উম্মা መሆናቸው የነብዩ በነብዩ በነበሩበት ዘመን ላይክ መኖራቸው ራሱ ትልቅ ላይክ ክብር ነው ላይክ የሰጣቸው እንጂ ላይክ እነሱ ሁሉም ሷሃባ ለነብዩ ክብር ሰጡ ላይክ ማለት አንችልም። በቁርአን ለምሳሌ ወማ ካን አላሁ ሊዩዓዚበሁም ወአንተ ፊሂም ወማ ካን አላሁ ليعذبهم وهم مستغفرون الى مثاله انت وسط بنسو وسط اسكاله درس ايك الله ايقطعهم انسو استغفار اسكادرغو درس الله ايقطعهم بلو لايك سلا صحابه سنغرن انت لاك دهننت راسو يمياغنيوت انت بوسطاتو يال انت نبيو هو انت اسكاله درس بوسطاتو كنسو غاسو انذين سوت لايك ايقطعهم ويم دي نبيو منور راسو لو لنسو غارنتي يهونو انجي ግን ሁሉም ዑዱል ናቸው ተብሎ አንዳንድ ለምሳሌ ብዙ ሪዋያዎች አሉ። አሁን ወደ ሐዲስ እንመጣ ማለት ነው። አንዳንድ እንደው ሱሐባን ከነብዩ ለማስበለጥ የተደረጉ ላሱ ላይክ ብዙ ሐዲሶች መጥቀስ ይቻላል። ምናልባት ከዚህ በፊት ሰምታችሁ ታውቁ ይሆናል። አንድ ጊዜ ይላል ወልዒያዙ ቢላህ እንደዚህ አይነት በጣም የውሸት ሐዲሶች አሉ በነብዩ ላይ ቅጥፈት የመጡ ማለት ነው። አንድ ጊዜ ምን ይላል ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ልብሳቸው ባታቸውን ገልጠው ቁጭ ብለው ነበር ይላል። ልብሳቸው ከፍ ብርጎ ባታቸው ይታይ ነበር ይላል። ከዛ በኋላ ምን ይላል ላይክ መጡ አቡበክር ግቡ ነብዩ ወዳለበት አቡበክር ሲገቡ ነብዩ ምንም አልተንቀሳቀሱም ይላል። ከዛ ዑመር ደሞ ገቡ መጣው አሁንም ነብዩ አልተንቀሳቀሱም ይላል። ከዛ ዑስማን ሲመጡ ነብዩ ደንግጠው ልብሳቸውን መለሱ ይላል። ለምን ሲባል ዑስማን ማለት እኮ መላእካ ራሱ የሚያፍረው ነው። አሁን እዚህ ጋር ችግር የለም ላኪ አንዱን ሱሐባ ላይ ከፍ ለማድረግ ምናልባት ይሄንን ሐዲስ እንግዲህ አሁን ዑስማንም ወይም ሰምተው ያቅም እና አቡበከርም እና ዑመርም ሰምተው ከነሱ በኋላ የተሰራ ሐዲስ ነው። መናቅብ ላይክ በኒ ኡመያ የሚባሉ ሰዎች ነበሩ ላይክ ልክ የነ አባ ሱፊያን የህንድ ቤተሰቦች አሉ። በፊት እስልምና ኃይል አግኝቶ የሆነ ደረጃ ሲደርስ ህይወታቸውን ለማዳን ሰልመናል ብለው ወደ እስልምና የገቡ ግን ከዛ በኋላ ከነብዩ ህልፈት በኋላ ወደ ኩፍር የተመለሱ ብዙ ሰዎች አሉና ከዛ በኋላ ግን ምንድነው ለበቀላም ያህል የነብዩን ስብና ወደ ታች ለማውረድ ላይክ ብዙ ሐዲሶች እናገኛለን። እነዛ ሐዲሶች በየከተቦቻቸው ተሰክስገው ይገኛሉና አንዳንዴ እነዚህ በቁርአን በዚህ መልኩ የተገለጹትን ሰዎችን ነው ሌላ ከቁርአንና ከሐዲሱ ከታሪኩ ውጪ ያለውን የመዛሀብ አስተሳሰብ መጥቶ ላይክ በተለየ ሁኔታ እንድናስባቸው የተደረገው ማለት ነው። ከዛ አሁን ሁለት ጽንፎች ተፈጠሩ። አንዳንዶቹ ላይክ ሁሉም ሱሐቦች መጥፎ እንደሆኑ የሚያስብ ወገን እሱም ልክ አይደለም፣ ሁሉም ደግሞ ቀናቸው ብሎ የሚያስብም ላይክ ትክክል አይደለም ማለት ነው። ብዙ ሪዋዮች ለምሳሌ غريب የሆኑ እንትኖች አሉ። ለምሳሌ አንድ ጊዜ ይላል ወልዒያዙ ቢላህ አሁን እንደው ሐዲሱ ስለአለ ክታብ ላይ ስለአለ ነው የምጠቅሰው እንጂ ከነብዩ ስብእና ጋር የሚሄድ አይደለም። አንዴ የሐበሻ ሰዎች እንግዲህ ሐበሻ ድሮም ጀምሮ እንግዲህ ዘፈን ይወዳል መሰለኝ የሐበሻ ሰዎች መስጊድ ውስጥ ዘፈኑ ይላል ላይክ እዛ የነብዩ መስጊድ ውስጥ ማለት ነው። በሆነ ኢድ ነበር የሆነ ብቻ ዝግጅት ነበር። ከዛ ምን ይላል አይሻ ማየት ፈለገች ያን ሐበሾቹ ዘፈኑ ማለት ነው። ከዛ ከነብዩ ጋር ወጣልና እኔ ከነብዩ ኋላ ሁኜ አገጨን በትከሻው ላይ አርጌ እንመለከት ነበር ዘፈኑ
እነዛ ሀበሻዎቹ ይላል ሀዲሱ። ከዛ በኋላ አይበቃሽም ስሉኝ አይ አልበቃኝም እላቸዋለሁ። ትንሽ ቆይቶ አሁንም አልበቃ ጠገብሽ እንደውም ጠገብሽ ነው ሀርሸቢዕቲ ጠገብሽ ማለት ሙዚቃው ማየቱም ማለት ነው አይ ገና ነኝ ስሉ። ከዛ በኋላ በዚህ መልኩ ይያሉ ልክ እንደ ቀድሞ ሀዲስ ማለት ነው። አሁንም አቡበክር መጣ ምንም ከዛ አልተከሳከሱ። ከዛ ኡስማን መጣ እንከሰቀሰ ለም ዑመር ስመጣ ግን ያቺ ድቤ የምትመታዋ ያቺ ዘፋኛ ድቤ የምትመታው መስጊድ ውስጥ ማለት ነው ድቤ አንተሎ አንስተ ቁጫለችበት ይላል። ነብዩና አይሻ ቆሞ ይያዩ ሌሎች አቡበክር ኡስማን ስመጡ ምንም ያላለችው ያቺ ልጅ ልክ ኡስማን ዑመርን ስታይ ደንግጣ ማለት ነው ቶሎ ድቤው ቁጫለችበት ይላል። ተመገረ ነብዩ ሳትፈራ አላይ ዑመርን ማፍራቷ እዚህ ጋር ማለት ነው። ከዛው ደግሞ ምንድነው በዚህ አላበቃ ነብዩ ከዛ ምን አሉ ይላል ነብዩ እንግዲህ ያው እቺ ልጅ ድቤ የመታች ነበር እኛም እያየን ነበር። አቡበክር ስመጣ ምንም አላለችም ኡስማንም ስመጣ ምንም አላለችም ዑመር ስመጣ ግን እንደዚህ እኔ ዑመር እንደው የሸይጣንም የሰው ሸይጣንም ሆነ የጂን ሸይጣን ሲሸሸው አይቻለው። ስለዚህ አሁን እነዛ ነብዩ ሲያዩ እና አይሻ ሲያዩ ነብሩት ሰዎች ለሸይጣኖች ናቸው ማለት ነው። ግን ሸይጣን በኋላ ግን ነብዩ ያወቁት ላይክ ዑመር መጥቶ ተደናግጠው ስትሸሽ ያቺም ድቢዋን ስትደብቅ አን እንደዛ ትሪዋያዎች አሉ። አሁን ይሄኛው አንዱን ከፍ ለማድረግ እዚህ ጋር ግን የነብዩን ስብእና ላይክ እንተላላሉ ማለት ነው። በርካታ እንትኖች አሉ። ሌላም ጊዜ ለምሳሌ ነብዩ ጸጉራቸው ከተገላለጡ ሴቶች ጋር የሆነ ቤት ውስጥ እንደዚህ ከነብዩ ጋር የተጫወቱ ድምጻቸው ሲሰማ ከዛ በኋላ ልክ የዑመርን ድምጽ ሲሰሙ ሂጃባቸውን ለመልበስ ድድድድ ይያሉ ወደ ጓዳ ገቡ ይላል ሐዲሱ። ከዛ በኋላ ዑመር መጥቶ ነው እንዴ ነብዩን ሳትፈሩ ነው እንደምትፈሩኝ ምናምን ብዙ ሐዲሶች አሉ። ሌላ ጋሪቦች አሉ። ነብዩ ሚዕራጅ በወጡ ጊዜም ይላል ሚዕራጅ በወጡ ጊዜ የሆነች ጀነት ውስጥ አንድ ሴትዮ ወዱ ታረጋለች ይላል። እንግዲህ ሐዲሱ ጀነት ውስጥ ላይ ወዱ ይደረጋል ማለት ነው። አላቅም ላይ ወዱ ስታረግ ከዛ በኋላ ነብዩ ወደዛ ሲያዩ የሆነ ሴትዮ አዩ ይላል። ከዛ በኋላ ነብዩ ደንግጠው ላይክ ተመለሱ። ለምን ለካ ጀነት ውስጥ ሴትዮዋ የዑመር ባለቤት ናትና የዑመርን ቅናቱን ሳስበው ቶሎ ላይክ ተመለስኩኝ ምናምን። እነዚህ አይነት ሪዋያዎች አሉ። አንዳንዴ እነዚህ አይነት ሪዋያዎች እነዚህ ሰዎችም ላይ ቁብ የላቸው ስለ እነሱ እንደዚህ ስለመባሉ ራሱ የሰሙ አይመስልኝም። ሀታ እነ ዑመር ከዛ በኋላ ነው በኒ ኡመያዎች ምናልባት የእኛ ወገን ናቸው የእኛ ሰዎች ናቸው ብሎ ያሰቡትን ሰው ከፍ የማድረግ ሌላውን ላይ ዝቅ የማድረግ ማለት ነው። ለዛ ነው ለምሳሌ እጅግ ይጠሉት የነበረው አንዱ አልይ ኢብኑ አቢ ጣሊብን ነበር። ለምን አልይ ኢብኑ አቢ ጣሊብ ማለት በ80 ጂሃዶች ውስጥ ምናልባት ከ83 ጂሃዶች በ80ው ተሳትፏል። ከዛ ውስጥ እስከ 20 ሺህ ኩፋሮችን ገሏል ማለት እዛ ውስጥ አባቶ ይሞተበታል አጎቶ ይሞተበታል ስንት ሰላም ያኔ በዛ ምክንያት አሁን ከዲኑ ውስጥ ላይ ስለሌሉበት ይጠሉ ነበር። ከዛ ምንድነው ያደረጉት ለ80 አመት አካባቢ በየመንበሩ እንዲሰደቡ ነው እንዲሰደቡ ማለት ነው። በየጁማ ኹጥባ ላይ ምን 80 አመት እና አልይ ይሰደቡ ነበር እንደ ኹጥባ እንደ ሱና ተይዞ ማለት ነው። አንዳንድ ሰሃቦች ለምሳሌ አንሰደብም ብለው ያሉ ይታዘው ኑና አባቱራብን ወይም ደግሞ አባቱራብ ተብሎ የሚጠራል አለ ኑና ስደቡት መንበር ላይ ወጣችሁ በእጅ መስጊዶ በኩፋ እስከ ድመሽቅ በሁሉም መስጊዶች ውስጥ አሊ ኢብኑ አቢ ጣሊብን አህለል ቤት የተባለው ቡድን ላይ እንዲሰደብ ለምን ከሰው ልብ ውስጥ እንዲወጡ ማለት ነው። እንደዚህ ባክ የዲን አጥፊዎች ናቸው እንደዚህ አባቶቻችንን ገለውብን እንደዚህ አድርጉም ሰው አሁን 80 አመት ቀላል አይደለም። ከህፃንነቱ ጀምሮ ያን ነገር የሚሰማ ሰው በዛ ነው የሚያድገው። እነዛ እነ አሊ እነ ሌሎች ሰሃቦች እነ ሌሎች የዲን ጠላቶች እንደሆኑ ምናምን ብሎ ትምህርት ነው የሚሰጣቸው። ዛሬ አሁን ብዙ የሰውን ፍክራ መቀየር ይቻላል። በጣም በወረደ ነገር የሰው ፍክራ ላይ ይቀየራል በተነገረው መሰረት ማለት ነው። ለምን ምንጭ ከሌለው መጀመሪያ ላይ ካልጠየቀ ክሪቲካል ሆኖ ለማያስብ ሰው ማንኛውም ነገር ሲሰጠቱ ይቀበላል። ስለዚህ አሁን እነ አሊይን እነ ሌሎች አህለል ቤቶችን ላይክ መሳደብ ብቻ ሰው ላይክ መርገም በየመስጊዱ ኹጥባ ላይ ሱና ሆኖ ነበር የሆነ ጊዜ ላይ። እንደውም አንድ ሰውዬ ነበረ ዛሬ ረስቼ አለይን ለአና ሳወርድ ላይክ 140 ጊዜ ማውረድ ነበረብኝ ዛሬ ግማሹን ብቻ ነው ብሎ ቀዳ ማውጣት አለብኝ ብሎ ይጠይቀ ሰው አለ። 140 ጊዜ ለአና ማውረድ ነበረብኝ ግን አልሞላምና ማለት አንድ ፍክረ የሆነ ጀነሬሽን የሆነ ኡማ እነዚህ ሰላጥ ነው ስልጣን ላይ ያሉ ሰዎች እና አገርን የተቆጣጠሩ ሰዎች ካያዟቸው በተለያየ ፍክረ ሰው ጭንቅላት መምላት ይችላል። ዛሬም ብዙ ወናት ፍክረ አለ ላይክ ሰውን ይያረደ ሰው ገለው ጀነት መግባት የሚያስብ ፍክራ አለ ለነሱ አሁን ኢማን ነው ለነሱ። እኛ ጋር እዚህ ጋር ሆነን እንትን ይመስላል እንጂ እነዛ ሰዎች እነዛ በጭካኔ ሰውን ይያረዱ እንትንም ብሉት በቃ ጂሃድ ውስጥ ነን
አላህ አዞናል ጀነት እንገባለን ምናምን ብሎ ምንቀሳቀሰዋል በሰዎች እንቅላት ላይ ፍክራ ማለት ነው። ስለዚህ አሁን በአጠቃላይ ስለ በነብዩ ዘመን ስለነበሩ ሰዎች ያለን ላይክ አስተሳሰብ ላለፉት ሺህ አመታት የተሰራ ስራ አለ። በፍጹም ላይክ በቁርአንና በሐዲስ መልኩ ወይ በታሪክ ወቃዒን ባገናዘበ መልኩ እንደነሰባቸው ሳይሆን መዛሃብ ወይ ደሞ የሆኑ ይሄንን መድረክ የዘረጉ ሰዎች ያመጡትን ፍክራ ያቀነቀንድ በዛ ላይ እንድንሞት የተደረገበት ትልቅ በደል መኖሩ ነው ያለ ማለት ነው። ግን ወደ ቁርአን سنመለስ ሌላውን በዚህ መልኩ እና ያለን ለምሳሌ በሌላው ቁርአን አያ ان الذين تولوا منكم يوم التقى الجمعان انما استزلهم الشيطان ببعض ما كسبوا ولقد عفى الله عنهم ان الله غفور حليم ان الذين تولوا منكم يعني ሁለቱ جماعዎች በተገናኙ ጊዜ በጂሃዱ ጊዜ እነዛ የፈረጠጡ የሸሹ ማለት ነው። ብዙ ሰሃቦች ለምሳሌ አንዱ ጦርነት ላይ አንደኛ ነብዩ የሆነ መመሪያ ሰጣቸው የሆነ ተራራ ነበር ከዚህ ተራራ ላይ የፈለገ ቢሆን ይሄን ቦታ እንዳትለቁ ተብሎ ለ50 ሰዎች አንዱን ሐላፊ አርገው ነገሯቸው። እንደው ለአሞራ ሰበላን እንኳን ቢታዩን ወለታች እቺን ቦታ እንዳትለቁ ሌላ ምንም ነገር ቢፈጠር ከዚህ ቦታ አትልቀቁ ምናምን ተባሉ ከተራራው ማለት ነው። ከዛ ታች ያሉ ሰዎች ሲጋደሉ በተወሰነ ጣላቶች ሲያፈገፍጉ የተወሰነ ነገር ሲማርኩ እነዛ አሁን የማረኩት ነገር ሲከፋፍሉ አዩ ተራራ ያሉ ሰዎች እንዴ ሰዎች እኮ እየተከፋፈሉ ነው ምናምን ሲባል እንዴ እራት ልቀቁ ተብለናል ከተጨቃጨቁ በኋላ ሁሉም ያንን ተራራ ለቀው ወረዱ ሱሐባ። ከዛ በኋላ ያንን ቀን ላይክ 70 ሙስሊሞች የተገደሉት ማለት ነው በና በሶፊያን ቡድን በቁረይሾቹ የተገደሉት ላይክ ያንን ነበር ቦታቸው ነብዩ አትልቀቁ ብሎ ያስጠቁ ቦታ እነዛ 50 ሰዎች በሙሉ ለቀው ሄዱ። ሌላ ጊዜ ደግሞ ሁሉም ሸሽቶ ማለት ነው ከጦርነት ነብዩን ትቶ ሸሽቶ 12 ሰዎች ብቻ የቀሩበት ጊዜ ነበር። ነብዩ የቆሰሉበት ቀን ለምሳሌ አለ ሁሉም ሸሽተው ሄዶ ማለት ነው ከሶስት ቀን በኋላ ይተመለሱዋል። አሁን ያንዳንዱ የሸሹ ሰዎች ላይሶ እንደ ተላላክ ሰሃቦች ዛሬ የሚባሉት ለግን በዛ ጊዜ ሸሽዋሉ። አይ ከዛ በኋላ ግን አላህ ተባረከ ወተዓላ ግን ያንንም እንትን ብለው ከዛ ኢንላሁ ገፉሩ ረሂም ይቅር ያላቸው ሰዎች አሉ የተውበቱም አሉ። ግን ይሄን ሁሉም ሰሃባ አይቀን አድርጎ መውሰዱ እነዚህን አያዎች እነዚህን ሲቹዌሽኖች የሚጸርነ ማለት ነው። ለምሳሌ ከዚህ በፊትም ሰምታችሁ ታውቃላችሁ አንድ ነብዩ ጁማአ የሰገዱ ይላሉ ጁማአ ሶላት ያሰገዱ መስጊድ ውስጥ በጀማአ የሰገዱ ሰዎች አሉ። አሁን ይሄ ሁሉ ሶላቱል ጁማአ የሚባል አለ የጁማአ ቀን ሁሉ አያት ራሱ ይቀራል። ምንድነው የሆኑት ወኢዛራኡ ቲጃራተን አው ለህዋን ኢንፈዱ ኢለይሃ ወተረኩከ ቃኢማ ቁል ማ ዒንደላሂ ኸይሩ ሚነ ላህ ወሚነ ቲጃራ ወላሁ ኸይሩ ራዚቂን ይሄ ሶላቱል ጁማአ ለምሳሌ ጁማአ ቀን ሁሉ የሚቀራ አያ ማለት ነው። ምንድነው የሆኑት ሶላት ላይ ቆሞ እየሰገዱ ያሉ ብዙ ጀማዓዎች ከውጪ ጫጫታ ይሰማሉ። አንድ ነጋዴ ነበር ለረጅም ጊዜ ሄዶ ነጋዴው ይገባል እንግዲህ በመርከብ ሁለት ወር ሶስት ወር ተቆይቶ ነው የሚመለሰውና የሆነ የንግድ ላይ የነበሩ ሰዎች ተመልሰው መምጣታቸውን በተለይ አንድ ሙሽሪክ የሆነ ሰው ነበር ደህየቱል ከለብ የሚባል እሱ ሲገባ ሶላቱን አቋርጠው ወደ ውጪ ወጡ። የቁርአን አያውም በዛ መልኩ ነው የሚገልጸው። ምንድነው ማለት ወኢዛ ራኡ ቲጃራተን ንግድን ባዩ ጊዜ አው ለህወን ወይም ጫጫታን ከውጭ በሰሙ ጊዜ ምንድነው ኢንፈዱ ኢለይሃ ሶላቱን ትተው አንተን በቆምክበት ትተው ወደዛ ተበተኑ ከመስጊድ ወጥተው ከሶላት ከጁማአ ላይ ማለት ነው ከሶፍ ላይ ወደ ኋላ ተመልሰው ወጡ ይላል። ወተረኩ ቃኢማ አንተን እንደ ቆምክ ትተው ቁርአኑ በግልጽ ነው የሚነግረን كل ما عند الله خير من اللهو من التجاره الله زند يالو نغر كانانته كنغداچو داون كچاچاچاچو يبلطنو الله زند يالو نغر يشالاچوال بلاچو بلا الله تبارك وتعالى والله خير الرازقين رزق ك الله بلا يمسط يلم ك رزق كمسط نغروچ بملو الله بلاچو نو يا الله درك يشالاچوال بلاچو بلو لايك الله يتراغلاچو انفضوا اليه يال تبتنو نبيو صلاه لاي صلاه اندقومو هيدو ጥቂት ሰዎች ይቀሩ ያንንም 12 ሰዎች ብቻ ነው ይቀሩት ይባላል ሁሉም ወጥተው ማለት ነው ከመስጊድ هذا صحابه እንግሊዝ የጁማአ ሶላትን ከነብዩ ሶፍ ጋር ተሰልፈው የሚሰግድ ሰው ሷሃባ ካልተባለ ለሌላም ድነው ይባላል። አንዳንድ ሰዎች መጡ ነው አይ እንደዚህ አይነት ችግር ያለባቸው ሰዎችማ ሷሃባ እንላቸውም የምን ነገር መጣ እንደዛ ከሆነ ደሞ ሁሉም 90% ላይክ ሷሃባ ላይ ሲቀር ትላንት ደሞ በትርጉም ለምሳሌ እንዳየነው ሷሃባ ማለት ነብዩ በነብዩ አምኖ ለአጭር ጊዜም ቢሆን ላይክ እሳቸውን ያየ ሐዲስ ባይወራም ባይወራም ባይወራም
ለአጭር ጊዜም ቢሆን ለረጅም ጊዜም ቢሆን ነብዩን ያየ ተብሎ በዛ ዲፊኒሽን መሰረት እነዚህ ሷሃባ ውስጥ የሚከተቱ ናቸው። ከነብዩ ጋር ሶላት በጀማዓ ሶላት እየሰገዱ አቋርጠው እየወጡ ማለት ነው። ስለዚህ በብዙ መልኩ እና ያለን ለሌላውም ለምሳሌ የነብዩ ባለቤቶችን በተመለከተ ማለት ነው። የነብዩ ባለቤቶች ኡማሃቱል ሙእሚኒን ናቸው። የሙእሚኖች እናት ተብለው ነው አላህ ሲያም የሰጣቸው የሙእሚኖች እናት። ለምን? ከነብዩ በኋላ ሌላ ማንም ሰው ሊያገባቸው አይችልም፣ ክልክል ነው። ላይክ ነብዩ ቢፈታቸውም ሌላ ሰው ሊያገባቸው ስለማይችልም እናት ኡማሃቱል ሙእሚኒን የሙእሚኖች እናት ተብለው የራሳቸው ደረጃ ቦታ አላቸው። ይሄ ማለት ግን የነብዩ ባለቤት በመሆናቸው ብቻ ነብዩ ባለቤቶች ላይ በጣም ምርጥ ባለቤቶች አሉ፣ በጣም የተወደሱ። ግን ወደ ቁርአን መተን ስለ አንዳንድ ስለ ነብዩ ምስቶች ቁርአን ያስቀመጣቸው ሁኔታዎች ላይ ስናይ እነዛ ሁሉም ቀናቸው እንከን የላቸውም ብለን ማስቀመጥ አይቻል። ለምን? ላይክ የነብይ ባለቤት ወይ ምስት መሆን በራሱ ብቻ የሚያመጣው ጉዳይ አይደለም ማለት ነው። ለምን? ላይክ አላህ ተባረከ ወተዓላ ان اكرمكم عند الله اتقاكم الله زند اجج يكبرونا اجج تلك سو ميبالو اجج يتكبر سو اتقاكم الله اللي ميفرا لاك لدينو يادرا نو انجي زي لج مهون ويم زي ابات مهون وي نبي مست مهون بذكر تيرا سلاله هنا معناتنا لمثال ياو قصاون تاقالداچو عندي يا نبيو ሁለት مستوچ تمكاكرو نبيون بهونه ملكل ياتللو معناتنا لاك نبيو አንድ ባለቤታቸው ዘይነብ ቢንት ጃሽ የምትባል ባለቤታቸው ጋር ማር ይጠጣሉ። ማር ወይም ብርዝል ሊሆን ይችላል እንግዲህ። ከዛ በኋላ ያንን ዘይነብ ቢንት ጃሽ ቤት ሄደው ማር መጠጣታቸውን አይሻና ሐፍሳ አይተዋል። አይሻና ሐፍሳም የነብዩ ባለቤቶች ናቸው። ከዛ በኋላ አሁን ያንን ነገር አልወደዱም። እዛ ነብዩ እዛ ሄደው ላይክ ማር መጠጣታቸውን አይሻና ሐፍሳ አልወደዱም። ስለዚህ የሆነ ነገር እናድርግ ተባባሉ። ምን እናድርግ? ነብዩ ሲመጡ በጣም አፈ በጣም ሽንኩርት ሽንኩርት ሸታል እንላቸዋለን ብለው ተመካከሩ። አሁን የሚነግራቸው ዝም ብሎ ቅሱ አይደለም፣ ላይክ ምናልባት በክታብ ላይ የሚገኝ ነገር ነው። ምንድነው አሁን ሀታ ፊ ሪዋያት ይሄ እንግዲህ በመጽሐፍ ላይ በሐዲሶች ላይ ያለ ነገር ነው ማለት ነው። ምንድነው ان فيك رائحه مغافير اي الثوم የመጋፊር ወይም ደግሞ የነጭ ሽንኩርት ሽታ ይሸታል አፍህ። አሁን እሳቸው የሰጡት ማር ነው። ከዛ አሁን ምንድነው ሁኔታው እንዳይባል ተመሳሰለባቸው። አይሻ ጋም ሲሄዱ እንደዛ ተባሉ፣ ሐፍሳ ጋም ሲሄዱ እንደዛ ተባሉ። ምንድነው አፍህ ይሸታል ሽንኩርት ነጭ ሽንኩርት እንደ ሽንኩርት ተባሉ። ከዚህ ሁለት ሰው ሲሆንባቸው የሆነ ነገር እርሳቸውም እንትናሉ ማለት ነው። ከዛ በኋላ ምን አሉ? በቃ ከዚህ በኋላ በቃ ማር የሚባል ነገር አልጠጣም አሉ። قال الله قرانا ورده يا ايها النبي لما تحرم ما حل الله لك ان الله حلال يدرغه نجر ديت براس لا ارم متارغو منام تبلو كذا بهالا ان زين حفصه و عائشه هي نجر تمكاكرو ان زي يرغوت نجر قران يهن قصا اوطوا من بلون ياوطوا ان تتوب الى الله اهو بالعربيه قوانقا ان تتوب ان تتوب كون انت بتوبتنا انت توبو كونا بزو بتثبتو نو انت توبا دمو له ሁለት ሰው ነው ራስ ወግራመሩ ማለት ነው። انت توبا እናንተ ሁለታችሁ ሁለቱ ሴቶች ላይ انت توبا الى الله ካልተበታችሁ ወይም ካልተበታችሁ الى الله فقط صغت قلوبكما صغت يعني مالت عن الحق ልባችሁ ከሐቅ አዘንብሏል ልባችሁ ዝጓል ይሄን በማድረጋችሁ ወይም ደሞ ልባችሁ ከሐቅ አፈንግጧልና ላይክ ወደ አላህ ተመለሱ ወደ አላህ ተብቱ انت توبا الى الله فقد صغت قلوبكما وان تظاهرا عليه فان الله مولاه ان انت كده متلو كهونه نبيون متشجرو كهونه يا نبيو فان الله هو مولاه يا نبيو وداج الله عللت وجبريل جبريل الله وصالح المؤمنين كمؤمنوش ده ملائك دغاغي هونو لايك دغي هونه سو وفسر بعلي بن طالب هناك والملائكه بعد ذلك ظهيره ተው እሱኮ ብዙ ወዳጅ ነው። አላህ ጅብሪል እና ሌሎች ላይክ ሷሊህ የሆኑ ወዳጆች አሉት። እናንተ እንደዚህ የምትጫውቱብን ማለት ብሎ አላህ በወቀሳ በተለይ እናንተ ሁለታችሁ እንተ ቱባ ኢላላህ ተብሎ ላይክ ያመጣ ይሄ ቁርአን በዚህ መልኩ ነው የሚገልጻቸው። ቁርአን በዚህ መልኩ ሲገልጻቸው ለምሳሌ እንደዚህ አደረጉ ይሄን ሆኑ እንደዚህ ናቸው ብሎ መናገሩ ላይክ መሳደብ አይደለም ወይም ደግሞ ክብርን መቀነስ አይደለም፣ ሐቂቃውን ላይክ ማውጣት ነው።
ብዙ ጊዜ እንደዚህ አይነት ነገር የነብዩ ቤተሰቦች ላይ የማይሆን ነገር ያነሳሉ እንደዛ ይሏቸዋል። ይሄ ቁርአን የሚነገረው ቁርአን የሚነገረን ነው ቁርአን የሚነገረን ሪዋያ የሚነገረን ነገር ማንሳቱ ላይክ መሳደብ ወይ ሌላ ነገር አይሆንም። ለምን አላህ ተባረከ ወተዓላ ይሄንን ቁሷ ይሄንን ታሪክ ያስቀመጠልን እስከ የውል ቂያማ ድረስ ዒብራ መመሪያ ነው። በቁርአን ውስጥ ለምሳሌ ያሉት ታሪኮች በሙሉ እንደ ተረት ብቻ ተወርተው እንድተው ሳይሆን የሆነ የሚያስቀምጡት መልእክት አለ። እስከ ቂያማ ቀን ድረስ ለዒብራ ወይም ደግሞ ለማስረጃነት ለመመሪያነት የህይወት ተምሳሌትን ይዞ የሚመጣ ጉዳይ ነውና በዚህ መልኩ ነው ላይክ መረዳት ያለብን ማለት ነው። እንዲሁም ሌላ ቦታ ላይ ለምሳሌ አላህ ተባረከ ወተዓላ ምን ይላል ላይክ አሳ ረብኩም እንጠለቀኩና የነብዩ ባለቤቶች ላይክ ሲያናገር ማለት ነው በቁርአኑ አሳ ረብኩም እንጠለቀኩና ነብዩ እኮ እናንተን ቢፈቷችሁ አሁን ፈቷችሁ ማለት አይደለም ኮንዲሽን ነው ቢፈቷችሁ ላይክ ብትፈቱ በነብዩ አይብድለሁ ከናንተ የበለጡ ከናንተ አይብድ አዝዋጅን ኸይር ምንኩነ ከናንተ የበለጡ ባለቤቶች ምስቶችን አላህ ሊያመጣለት ይችላል ብሎ አሁን ከዚህ አሁን ከነሱ የሚበልጥ አካል አለ ማለት ነው ባይኖር አላህ ተባረከ ወተዓላ እንደዛ አይልም። ላይክ አሳ ረብሁ እንጠለቀኩነ አይብድለሁ ለነብዩ ሌላ ተቀያሪ ሌሎች አዝዋጅን ኸይር ምንኩነ ሙስሊማቲን مؤمنات قانتات عابدات سائحات ثيبات وابكار اي ان تقلا له وصف نو الناس بايرات لايك مسلم يونو مؤمنات يونو قانتات لله لا يسجد ويمادرو يا ود الله يتملسوا توبه يونو كدنغلوچم لايك كزي بفيت كاغبوتم بمولو كنانت يبلطه አሁን ይሄ ወስፍ ማለት ነው ላይክ ሙስሊማትን ሙእሚናትን ቃኒታትን ሳሂያት ጠይባትን ወአብካራ ያለ በዚ ሞልተዋል ከናንተ በተሻሉ ላይክ ባለቤቶች ላይክ ሊቀይር ይችላል ብሎ ለዛ ላጠፉ ጥፋት እንደ ተህዲድ እንደ ማስጠንቀቂያ እንደ ማስፈራሪያ አላህ ተባረከ ወተዓላ በዚህ መልኩ የተጠቀመው ነገር አላህ በቁርአኑ ያስቀመጠው ነገር ላይክ ከመናገር ላይክ ቅርልደን አይገባም ለምን ሐቂቃ ነው ደሞ ለጉዳይ ነው የተቀመጠው እንጂ እንደ ታሪክ ብቻ ተ አስቀምጠ እንድና አይደለም። ለዚህም ደሞ በዚሁ አያ ውስጥ አላህ ተባረከ ወተዓላ ሌላ ምሳሌ ያስቀምጣል። ደረበ አላሁ መሰለን አላህ ምሳሌ ያደረገላችሁ ለልዲነ ከፈሩ ለነዛ የካዱ ሰዎች ለከፈሩ ሰዎች አላህ ምሳሌ ያስቀምጠ ምን እምራአተ ኑህን ወእምራአተ ሉጥ የነብዩላህ ኑህን ባለቤትና የነብዩላህ ሉጥን ዳክ ባለቤት كانت تحت عبدين من عبادنا صالحين ان ذي ሁለቱ ሴቶች የነብዩ الله نوح عليه السلام እና የነብዩ الله لوط ላይክ ባለቤቶች كانت تحت عبدين من عبادنا صالحين ማለት በሁለት በእኛ ባሪያ ስር ነበሩ ባለቤት ነበሩ ማለት ነው። እንደዛ ነው ማለት ላይክ አገላለጹ ራሱ كانت تحت عبدين ان ذي ሁለቱ ሴቶች በሁለት በእኛ ደጋግ ባሪያዎች ስር ነበሩ ባለቤቶች ነበሩ ማለት ነው። فخانتاهما جن ባለቤቶቻቸው ካዱ አልተዘዘሉ እነዚህ ሁለቱ ማለት ነው። فلم يغني عنهما من الله شيئا يا نبي ወይም ደሞ የነብያት ባለቤቶች መሆናቸው ምንም ከምንም ነገር አላዳናቸው ብለው አሁን አላህ ምሳሌ ነው ምሳሌ ደረበ الله مثلا ايه ምሳሌ ላይክ ለምንድን ነው ምሳሌ የሚያመጣው ልክ የነብዩ ምስቶች ላክ ያወራ ሱረቱ ተህሪም ውስጥ ላክ ያወራ ይሄንን ምሳሌ ማምጣቱ የሆነ ዒብራ አለ ማለት ነው። ወቂል ادخل النار مع الداخلين እነዛ ሁለት ሴቶች እሳት ከሚገቡ ሰዎች ጋር እሳት ግቡ ተባሉ ብሎ አሁን ይሄን ምሳሌ ያመጣልናል። ስለዚህ የነብይ ባለቤት መሆን ግን ነብዩላህ ኑህ ታላቅ ነብይ ናቸው ነብዩላህ ሉጥ ታላቅ ነብይ ናቸው ባለቤቶቻቸው ግን አላህ እሳት አደረጋቸው። ይሄንን ምሳሌ ደግሞ ለኛ ዒብራ ደረበ አላሁ መሰለን ብሎ ላይክ ምሳሌውን ማስቀመጡ የሆነ ከዚህ የምንማረው ነገር መኖሩም ማለት ነው። እንዲሁም ለምሳሌ አንዳንድ ሷሃቦች ነበሩ የነብዩ ባለቤትን አኢሻን የወነጀሉ ላይክ በሌላ ነገር ላይክ የወነጀሉ ሷሃቦች ያንን ግን ወሬ አመጡት ያንን የወነጀሉት ላይክ ሷሃቦች ራሳቸው ናቸው። ስለዚህ የነብዩ ባለቤቶችን ራሱ በማይሆን ነገር እየወነጀሉ ያሉ ሷሃቦች እነዛ በሙሉ ቅን ናቸው ላይክ አንልም ማለት ነው። ለምሳሌ እነ الذين جاءوا بالافك عصبة منكم እነዛ በውሸት ወሬ የመጡ ሰዎች አይሻን በሚመለከት ማለት ነው عصبة منكم هذا يعني في دائرة الصحابة ከናንተው ናቸው ከናንተው የሆኑ ሰዎች ማለት ነው። ለምሳሌ ይሄን አሁን አንዳንድ ሙሐዲሶች hatta fi riwayat ahl sunna እነዚህ ሰዎች ማን እንደሆኑ ይሄን ላይክ በአኢሻ ላይ ውሸት ያመጡ ሰዎች ማን እንደሆኑ ላይክ ገልጸዋል። አንዱ ያው የሙናፊቆች ላይክ ራስ የሚባለው አብዱላህ ኢብኑ አቢ ሰሉል ነው።
ሌላው በአንዳንድ ሪዋያዎች ሐተፊ ሪዋያት አልሱና ሐሰን ኢብኑ ሳቢት የነብዩ ገጣሚ እና የእስላም ገጣሚ የነበረ በግጥም የሚታወቀ አንድ ሰው ነበር እሱ ነው ይባላል ወዘይድ ኢብኑ ርፋዓ ወመስጠህ ኢብኑ ውሳታ ወሐምነቱ ቢንት ጃሽ እነዚህ ነበሩ ይሄንን ስለ አይሻን በሚመለከት ላይክ የውሸት ወሬ እፍክ ያመጡት እነዚህ ናቸው ይባላል አሁን ብዙ ጊዜ አሁን ይሄንን እነዛን ሰዎች ላይክ የሚያጋልጥ ነው ላይክ እነዚህ ማረጋቸው ተብሎ ይሄ ግን በቃ አይሻን እሷን ጣሃራነቷን ለመግለጽ አላህ ከሰማይ ሰማያት ቁርአን አወረደ ምናምን ተብሎ ላይክ የሚጠቀሰው ነገር ይሄ ማለት ነው ይሄ ማለት ለምሳሌ ማንንም ሺዓ በዚህ ላይክ አይሻንም ቢሆን እጅል የለም ከሌላ ሰው ጋር እንደዚህ አድርጋለች ተኝታለች ብሎ የተናገረ አንድ ሺዓ የለም ግን ቁርአኑ ምንድነው ያለው ያንን የውሸት ወሬ ያመጡን ሰዎች አላህ እነዛን ሰዎች ለማጋለጥ ስለ አይሻ መጥፎ ወሬ የማይሆን ወሬ የውሸት ወሬ ላይክ ያላዩትን ያልሰሙትን ላይክ ያመጡትን ላይክ ሰዎችን የወቀሰበት አያ ነው እንጂ በዚህ መልኩ ላይክ መረዳት ይኖርብናል ማለት ነው እንጂ ይሄንንም ያመጡት ላይክ ሷሃቦች ናቸው ይሄንን የውሸት ወሬ ይሄንን ቅጥፈት ላይክ እፍክ ያመጡት ሷሃቦች ናቸው ስለዚህ አሁን እነዚህ አይነት ሷሃቦች ባሉበት በዚህ መልኩ ቁርአን ውስጥ የተገለጹ በነብዩ ጊዜ የነበሩ ሰዎች ያ ጀነሬሽን በሙሉ መቶ ምናምን ሁሉም ዑዱል ነው ስለዚህ እነሱን ማስረጃ ምናደርገው ተብሎ አሁን አንዱ ትልቁ خلاف በዚህ በርኩ ነው የመጣው ማለት ነው ነብዩ ለዚህ উম্মা ያስቀመጡት ያአላህ kitab እና ኢትራ አህለል ቤት ሆኖ ይያለ ይሄንን ቁርአኑንና አይ ሷሃቦች በሙሉ ነው ተብሎ መጣ ከዛ በኋላ ደግሞ የቁርአን አያ ምጻረር የነብዩን ላይክ ሐዲስ ምጻረር ምልኩ ይሄንን ያንን በአህለል ቤት ቦታ ያስቀመጡትን ካዛል ወዲን ምንወስደው ሲባል ከዚህ ሁሉ ነገር ተቀያይሮ መጣ ማለት ነው ማለት ላይክ አንዳንድ ኤሪያዎችን እና ያለን በመቀያየር እንደመጣ በኋላ ሶላትን ከከለስኒ ወዶን ከከለያ መጣ ሲባል ያለ ቦታው ያለ ምንጩ ነገሮች ሲወሰዱ ይሄ ልዩነት ላይክ ሞታል ማለት ነው ስለዚህ ትልቁ አንዱ ልዩነት ምንድነው አሁን ቀደም ሲል የተነጋገርነው የልዩነቱ ምንጭ ከምን ስላፈነገጠን ነው ይሄ ልዩነት የመጣው የምለውና ያን ደሞ ያን አህል ቤት የሚባለው ላይክ ወገን ላይክ ሲተው በተቀያሪ ደሞ የያዙት ላይክ አሁን በቁርአን የሚገለጹትን ላይክ ሷሃቦች ናቸው ማለት ነው እዚህ ጋር ግን መራገት ያለበት ይሄ ማለት ሁሉም ሷሃቦች ላይክ ዑዱል ናቸው የምለውም ነገር ላይክ የለም ሁሉም ሷሃቦች መጥፎ ናቸው የምል አስተሳሰብም ላይክ መኖር አይችልም ልክ መሆን ያለበት ቁርአን ባስቀመጠው መልኩ ያወደሳቸው ሷሃቦች አሉ የተቆጣጡ ሷሃቦች አሉ ላይክ ያ በዒታ ወይም ደሞ በመጥፎ ሁኔታ ያነሳቸው ጉዳዮች አሉ ያስጠነቀቃቸው ሷሃቦች አሉ በዛ መልኩ ነው መረዳት ያለበት ስለዚህ ኡስዋ ወይም ደሞ ቁድዋ መከተል ያለብን ተምሳሌት መሆን የሚገቡ ሷሃቦች አሉ በፍጹም ተምሳሌት መሆን የሌለባቸው ሰዎች አሉ እነዛ ለይቶ ማወቅ ነው ማለት ነው ዲኑን ከምንጩ ወይ ከትክክለኛው ነገር ማረግም ይችላል ግን በዚህ ተቃራኒ ግን አህለል ቤት የተባሉት ወገኖች ደግሞ ለአላህ ተባረከ ወተዓላ የዲን ላይክ መስደር አርጎ ያስቀመጣቸው ነገር በቁርአን የሚነግረን ከሁሉም እንከን በሙሉ አላህ ላይክ እንዳጠራቸውና ለረክሰትን በሙሉ ማንኛውም ጎደሎ ከነሱ እንዳራቀ እና ጥፋታቸው በዚህ መልኩ ነው እንደዚህ ነው ተብሎ ሳይሆን እጅግ በጣም ላይክ በመጠቀ ሁኔታ አላህ ያወደሳቸው ነብዩም እጅግ አድርገው ላይክ በመጠቀ ሁኔታ ያስተዋወቋቸው አካላት ላይክ ናቸው ለምሳሌ ምናልባት እነዙንም ለመወንጀል ግዴ ብዙ ሐዲሶች ተፈጥሯል ለምሳሌ ልክ ለማመሳሰል ላይክ የኛውን ያንዱን ላይክ የሌላውን ጀማዓ ላይክ ውሸት ወይም ደሞ ችግር ለማዳረስና ሌላውንም ላይክ ለመሸፋፈን የተደረጉ ብዙ ነገሮች አሉ በአጠቃላይ ግን ትልቁ ይሄ خلاف የመጣው ከዛ ከነብዩ ሁለቱ ከባባ ኑዛዚዎች ማፈንገጥና በነሱ ፋንታ ተቀያሪ አድርገን የያዝነው ክፍል የዲን ምንጭ መሆን ስለማይችሉ ከነሱ ወይም ደሞ ካለ ቦታው ዲኑን መቀበሉ ለዚህ ኺላፍና ለዚህ ብዙ ችግር ኡማው ተዳርጓል ማለት ነው ኢንሻአላህ እስቲ ይሄን ጉዳይ ምናልባት አሁን ይሄ አሁን ከቁርአን ብቻ የመጣ ነው በብዙ መልኩ ያለው አስተሳሰብ ላይክ መግለጽ ይቻላል ለምሳሌ ነብዩ ራሳቸው ለሷሃባ የነበራቸው አስተሳሰብ ምንድነው ነብዩ ስለ ሷሃቦች ያሉት ነገር ምንድነው እኛ እንደምንድነው ሁሉም ዑሉል ናቸው አይደለም ሷሃቦች እርስ በርሳቸው የነበራቸው ግንኙነት ምንድነው አሁን በመዝሐብ አስተሳሰብ የሚታሰበው ሷሃባ ነው እሱም ላይክ አይደለም ሷሃቦች ከነብዩ ጋር የነበራቸው ላይክ ግንኙነት ለምሳሌ በብዙ ቦታ ላይ ነብዩን የካለፉ ሷሃቦች አሉ የነብዩን ተዘጽ አንቀበልም አሉ ብዙ ሷሃቦች አሉ
ነብዩ ለምሳሌ ለሞተ አካባቢ ስል የሆነ ኡሳማ ይባል 17 18 አመት ወጣት ነው ሌሎች ሽማግሌዎች ባሉበት እሱን ሐላፊ እንዴት አደረገብን ብለው አንወጣን በቃ አንሄድም ሌላ ሰው ካልተሾመ ያሉ ሰዎች አሉ የነብዩን በመጸለል ማለት ነው መጨረሻ ላይ ጭራሽ ደግሞ እስቲ የሆነ ነገር ልጻፍላችሁ ነው ዛዘ ነገር ልጻፍላችሁ ከኔ በኋላ ጥምጣ ተደረጉ ምናምን ስለበል አንፈልግም ያአላህ ቁርአን ይበቃናል የምጻፍ ነገር የለም ብለው ነብዩ እስቲ ክርክር ያነሱ ከዛ ብዙ ነገሮች አሉ ከዛ በኋላ ደግሞ ነብዩ ለዚህ ዲን መስጠር አድርገው ያስቀመጡትን ላይክ ሐቅ ከነሱ ጋር ነው እነሱን ተከትሎ ያሉትን ሰዎች አሳደው ሌላውን በመርዝ በታሪክ ውስጥ ላይክ ለግድያ ብዙ ታሪክ አለና ያን ሁላ ስናይ አሁን ያለው ለሰሃባ ያለን የመዝሐብ አስተሳሰብና በዋቂው በቁርአንና በሐዲስ የመጣው አስተሳሰብ ላይክ በጭራሽ እንደማይገናኝ ነው ምናየው ስለዚህ ኢንሻአላህ የዛሬው ፕሮግራም እዚህ ላይ ያበቃለው ወሰለይ ወሰለም ወላ አሽራፍ ለምቢያ ወልሙርሰሊን ሰይድና ሙሐመድን ወአላ አሊ ቤቲ ጠይቢን الطاهرين اللهم صل على محمد وآل محمد وعجل فرجهم